በሙያዬ በጣም ትልቅ ሰዓት ያዳመጥኩት 8 ሰዓት ያለ ምንም ወሬ ያለ ምንም እንቅስቃሴ ኦኬሽ ይያልኩ ማለት ነው 8 ሰዓት ምን ያህል ሬዲ ነክ ለማዳመጥ ያ ቦታ ከሆነ መማሩ በቃ ይሆነ ኤዱኬሽናሊ ባክግራውንድ ዲኖር ከዛን ደግሞ ማጣቃቸው ነገሮች እንዲጨመሩልኝ ላለኝ ለልጄ ሆይ ቻሪቲ ኦርጋናይዜሽን መጀመር የመጀመሪያውን ሚና የተጫወተው ባባ ነው ስፔሻል ኒድ ነው ከዳውን ሲንድሮም ጋር የተወለደ ነውና ስፔሻል ኒዶች አብዛኛውን ጊዜ ኢትዮጵያ ውስጥ አዌርነስ የለም ቤተሰብ እንዴት እንደሚያሳድግ ከዛን ደግሞ ለነሱ ምን አይነት ትሪትመንት መስጠት እንዳለበት ጊዜውና ሰዓቱ ቀላል ባይሆንም ግን ከባባድ ጊዜያቶች አልፈዋል ስፔሻሊ ባባ ዳውን ሲንድሮም እንዳለበት ባወቅን ሰዓት እኛ እናቅም ኪዙ ያው ጉግል አድርገን አንብበን መድረስ አለብን ጉዳዩን ደግሞ በሜዲካል እንዲመራ እምነት ይፈልጋል ጉዳት ትልቁ ጠባሳ ማታቀውን ማንነት ይሰጣል መቼ ነው እንደዚህ ነው መቼኑ ደግሞ እንደዚህ አይደል እንደዚህ አይነት ሰው ነኝ እንድትለም ያደርገና ፐርሰናሊ ጊዜ ማሳለፍ ራስን ማዳመጥ ውስጥን ማዳመጥ ሰዎች ከማይንዳቸው ያመልጣሉ ይላልስም ሲቀጥል ደግሞ ከማታቸው ያመልጡ ማታ ላይ ከመተኛት በፊት እንቅልፍ ሳይወስድ ቀን መጥቶብካ አቀብ ሁሉ ይመጣል ማይንድክ ያለው ቀንሽ ላይ ምን ሰራህ እንዲሰራ እንትን አርጋሃል እንደዚህ ብላል ቀደም እንዲስተዋራ ነበር ከዛ ከገባው በኋላ ያስታውስኩት ለካ እንዲብያለው በቅርቡ ይሄ ነው ማለት ተቋም 40 ምናምን ሺህ ብር ደስራ ማስገጃ ዘም ዝም ጣልጣለም ስደምሮ እንደዛ መጣለ ለረዳ ነው እኮ ያልኩት እዚህ ጋር ሌላ ድርጅት ላቋቁም አይደለም ያ ያደክማል ከዛስ በኋላ ሁሉም ሰው ፐርሰናሊ ሲያይ ካፕታን ይመስላል እኔ አስተውሳለሁ ጀስት ምሰራቸው ልጆች አሉኝ እንዳልኩ ያው ዛሬ ልደት አይደል እድሜ እየተጨመረልን አይደል እየጨረሰ ዛሬ ሶሻል ሚዲያ ላይ እንደዛ ብዬ ብጽፍ ይደነግጣሉ ብዬ ፈራውና ወይኔ እቺ ተስፋ ቆረጠች ምናምን ብሎ እንዳይጽፉልኝ ከመፍራት አንጻር እንጂ ኬቢ ያደገች አይደለም እየጨረሰች ነው ፈጣሪ ፈቀደላት እድሜ ያለ እዚህ ምድር ላይ እንድትኖር ከዛ ይሄንም ያህል ግማሽ መንገድ መታለች ዛስ ሆል እኔ እንደውም ሰዎች ሴሌብሬት ማድረግ አለባቸው በልደታቸው ቀን ብዬ አላስብም ላስት ኢየር 25 ኬክ ነው ቆረስኩት በዚህ አጋጣሚ ብዛት ነው አምስት ኬክ በየርኩበት ይጣበቀኝ ነበር ግንነቱን ስነግር እየጨረስኩ እኮ ነው ማለት ወደ ሞት አንድ አመት እየተጠጋው ኬቢ ማነች ንታውቅ ኬብሮና ማኒል ኬቢ ያው የሶሻል ሚዲያ ስሜ ነው ኖርማሊ ስሜ ኬብሮና ማኑኤል ነው ያው ራስን ከመውደድ ለመጀመር በሚባል ጥረት ራሴን አቆላምጬ ነው ኬቢ ከዛ አዙሪ ያሉ ሰዎች ኬቢ ብለው ይጠሩኛል በሙያዬ ሳይኮሎጂስት ነኝ የልጅ ሆይ ቻሪቲ ኦርጋናይዜሽን ዋና ስራ አስኪያጅ ኮንቴንቶቹን አይቻለሁ ያንቺን ኮንቴንቶች አይቼ ነበርና በዛ ውስጥ ልጅ ሆይን ሌላ ቦታ ላይ አላየሁትም ነበር ወይ አላቆም ነበር እና ያገኙት ልክ ያው መገኘት ያለበት ቦታ ነው አንቺ ጋር ነው ያገኙት ግን ልጄ ሆይ እንዴት ተመሰረተ ልጅ ነች እኮ ገና ሰው ምናን ነገር የሚል ነገር አየሁ እነት ነው እና ምንድነው ልጄ ሆይ ምን ላይ ነው መሰሩት ኦኬ ልጄ ሆይ ቻሪቲ ኦርጋናይዜሽን ነው ኦልሞስት እኔ 8 ያክፍል ምናምን ሆኜ ነው ልጄ ሆይን ገና ፋውንድ ለማድረግ ያሰብኩ የነበረው ያው ልጄ ሆይ መጀመሪያ ላይ ቻሪቲ ኦርጋናይዜሽን አልነበረም ፕሮፌሽናል እኔ ብዙ ጊዜ ደስ ብሎ የማደርገው ወረቀትና ስክሪፕቶ ላይ ማሳለፍ ነበርና ያው ጽሁፍ ላይ ከማሳለፍ አንጻር ሰዎችን አድቫይስ በማድረግ እናት ለልጇ እንደምትጽፈው ልጄ ሆይ ይያልኩ ለሴቶች ልጄ ሆይ ይያልኩ ለወንዶች የምጽፍበት ግሩፕ ቻናል ነበርኝና ሶሱ ያደገ መጣ ሞያዬ ደግሞ ብዙ ኢንፍሉዌንስ ያደርገኛል ለመምከርም አድቫይስ ለማድረግም ከዛን እየሄድኩ እየሄድኩ በመሃል ታናሽ ወንድም ተሰጠኝ ታናሽ ወንድሜ ቴፍሎ ሳማኔል ይባላል አብዛኛው ሰው ሶሻል ሚዲያ ላይ ልጄ እንደሆነ ነው የሚያውቀው እኔም እንደዛ ነው ማደርገው ምክንያቱም ላለኝ ለልጄ ሆይ ቻሪቲ ኦርጋናይዜሽን መጀመር የመጀመሪያውን ሚና የተጫወተው ባባ ነው ሶ ስፔሻል ኒድ ነው ከዳውን ሲንድሮም ጋር የተወለደ ነውና ስፔሻል ኒዶች አብዛኛውን ጊዜ ኢትዮጵያ ውስጥ አዌርነስ የለም ቤተሰብ እንዴት እንደሚያሳድግ ከዛን ደግሞ ለነሱ ምን አይነት ትሪትመንት መስጠት እንዳለበት ኬዙ ራሱ ምን እንደሆነ ብዙ አይታወቅም ስፔሻሊ አሁን እነዚህን 2 አመታት የተወሰነ ሰዎች ስለ ዳውን ሲንድሮም ስለ ኦቲዝም ለማወቅ ትንሽ እድሉን አግኝተዋል ብዬ አስባለሁ ከዛ በፊት የነበሩትን ዘመናቶች ግን አብዛኛው ልጅ ቤት ውስጥ ይቆለፍበታል ይዘጋበታል የኃጢአት ውጤት ይደረጋሉ ሰው እንዳያቸው ይደረጋሉ ሶ እኛ ቤት ባባ ሲወለድ ፍቅር ተጨመረልን
ጊዜውና ሰዓቱ ቀላል ባይሆንም ግን ከባባድ ጊዜያቶች አልፈዋል። ስፔሻሊ ባባ ዳውን ሲንድሮም እንዳለበት ባወቅን ሰዓት እኛና ቅም ከይዙ ያው ጉግል አድርገን አንብበን መድረስ አለብን። ጉዳዩን ደግሞ በሜዲካል እንዲመራ እምነት ይፈልጋል። ከዛን ደግሞ ሰውሽ ስንሆን ማወቅ ይጎዳን ይለ አምነን ደግሞ ለዶክተር ልጅን መስጠት አምነን መርፌ ማስወጋት አምነን ቴስት ማስደረግ ደግሞ ራሱን ይቻለም ይፈጥርብህ ነገር አለ። በዛ ሁሉ ውስጥ ግን እግዚአብሔርም ተጨምሮ ባባ ጥሩ የሆነ የሜዲካል ነገር አመጣ። ከዛ በኋላ ግን ዝም ብዬ ሳስብ ብዙ ልጆች ቤት ነው ያሉት፣ ብዙ ወላጅም በነሱ ኮንፊደንስ የለው። ሶ ለምን እንደዚህ አይነት መንገድ ለምን አንንቀሳቀስም በሚል ልጅ ሆይ ብለን ከዳውን ሲንድሮም ልጆች ጋር ማሳለፍ ጀመርን። ከጓደኞቼ ጋር ሆነን በዛ ጀመርን እያልን በጣም ኒዱ በዛ እኛንም ይፈልግ። ከዛን ደግሞ እኛም ለንሰራ ከመናስበው አቅጣጫ ደግሞ ይሄዳል አይሄድም እዚህ ጋር የግድና አስፈልጋለን ወይስ አናስፈልግም ሌሎች ናቸው የሚሰሩት ወይስ እኛ ሸክም ነው ይሄኛው እያልን ሪዝን አውት ማድረግ ጀመርን። ሰው ልጅ ሆይ በዚህ ነው የተጀመረው። አሁን የስንት አመት ሆኖ ማለት ነው? 6 አመት። 6 አመት ሆኖ ዋው ግሬት። በጣም ልጆቹ የተሰባሰቡበት ወይ እንዴት ነበር? ላይክ እኔ አዲስ አበባ መጣው ወደ አዲስ አበባ መጣው ባባዬ ደግሞ ከፋሚሊ ጋር ሆነ ማለት ነው። ሶ ዲስታንስ ነበረው ምን ኖርበት እኔ ተወልጄ ያደኩት ደግሞ ጋር አካባቢ ነው። ከአዲስ አበባ አይ ቲንክ 80 ምናምን 5 ኪሎ ሜትር ናት። ሶ አርሊ ይሄ በየጊዜው ይሄድኩኝ ማየት አይነት ነገር አይፈጠርም። አዲስ አበባ ደግሞ ለብቻ ለመኖር ዲሳይድ አድርገህ ስትመጣ ቤተሰብ ይናፍቀሃል፣ ከዛን ደግሞ ባባን የመሰለ አይነት ሰው ደግሞ ይናፍቀሃልና አንድ ወንድ ነው እኛ ቤት ውስጥ ሁላችንም ሴቶች ነንና ሲናፍቀኝ ማደርገው እሱን ማግኘት ስለማልችል እነሱ ያሉበት ኤንጂኦ ወይም ቻሪቲ ኦርጋኒዜሽን ሄጄ ቪዚት ማድረግ ጀመርኩ። እና አለቅሳለሁ ሄጄ በቃ ወንድሜን ያገኘው ይመስለኛል። አብዛኞቹ መልካቸው ይመሳሰላል፣ ያፍንጫ፣ የአይናቸው፣ የከንፈራቸው፣ የጆሯቸው፣ የእጃቸው መዳፍ ያንዳንዱ ነገር በጣም ይመሳሰላል። ሶ ምናልባት ቀጥታ ባባን ማይም ሊመስለኝ ይችላል። አንዳንዴ መስሎኝ እሱ ከናፈቀኝ ላለቅስ እችላለሁ መንገድ ለውለና ይሄ ሴንሲቲቭ ፓርት ተፈጠረ። እነሱ ልጆች ደግሞ ፍቅር ነው የሚፈልጉት፣ አብሮክ መጫወት ሌላ ምንም አይፈልጉም። አብራቸው ስል እንድትስል እንድታዋራቸው ምናምን የሚያወሩት እንድትሰማቸው እንዲነኩክ እንድትነካቸው ነው የሚፈልጉት። ሶ እሱን ነገር መፍጠር ጀመርኩኝ። ከዛን ከሌሎች ቻሪቲ ኦርጋኒዜሽኖች ጋር ኮላብሬት ለማድረግ ለማየት ምንድን ነው የሚሰሩት፣ እንዴት ነው እየሰሩ ያሉት፣ ከዛስ እኛ ከነሱ የተሻለ ደግሞ ምን ለነዚህ ልጆች መስራት እንችላለን፣ ካልሆነ ደሴም አይነት ነገር ልንሰራ ነው። እንደሱ አይነት ነገሮችን ጀመርን። ሶ እንቅስቃሴዎች በዛ ውስጥ ቀጠሉ፣ ልጆችን ማግኘት ቻልን። አይቼ ነበረ ኮንቴንቱ ላይ ልጆች፣ በዛ ያሉ ልጆች። አሁን በስሩ ምን ያህል ልጆች አሉ? መጀመሪያ በስፔሻል ኒድ ደረጃ የተቀበልናቸው ልጆች የሉንም። ምክንያቱም እነሱን ትሪት ለማድረግ የሚያስፈልጉን ነገሮች አሉ። አሁን ልጅ የሆይ ላይ ቻሪቲ ኦርጋኒዜሽን ላይ የስፔሻል ኒድ ወይም ደግሞ የዳውን ሲንድሮም ልጆችን እያደረግን ያለን ባሉበት ቦታ አድሬስ የማድረግ ነገር ነው። ምክንያቱም አላየውም አደል ያንቺ ላይ ነው የሚሆነው። ያየኸው 38 ልጆች ማስተምራቸው ልጆች አሉ። 38 ልጆች አሉ። እነሱ ኦልሞስት ከመንግስት ትምህርት ቤት ላይ ነው ያሉት፣ በዝቅተኛ የኑሮ ደረጃ ላይ ነው ያሉት። ሶ እነሱን የማስተማር ከዛን ደግሞ እንደ እናትነት ተቀብሎ ስላለው የትምህርት ነገር ፎሎ አፕ መስራት። እንኳን ተወለድሽ፣ ዛሬ ልደቷ ነው እየቀረጽን ያለንበት እና እንኳን ተወለድሽ። ቴንክ ዩ ሶ ማች። ዳውን ሲንድሮም እና ኦቲዝም የተለያየ ነገር ነው። ብዙ ጊዜ አሁን ቅድም ስትይኝ የሚገርም ነው፣ ከትላንት ወዲያ እያወራን ነበረ ከአንድ ሰው ጋር እና ዳውን ሲንድሮም እና ኦቲዝም እንደሚለያይ ያወቅኩት ከትላንት ወዲያ ነው። ያ ብዙ ሰው አያውቅም። ብዙ ሰው ደሴም አድርጎ ነው የሚያስባቸው። ሲቀጥል ደግሞ ኬዞቹ ራሱ በጣም ዲፍረንስ ነው ያላቸው። ዳውን ሲንድሮም ኦቨር ኖርማሊቲ የሆነ ኬዝ ነው። ከዛን ደግሞ ሆርሞናል ኢሹ ነው እና ሁላችንም ከወላጆቻችን ስንወለድ 21 ክሮሞዞም አለን። የእነሱ 21ኛው ክሮሞዞም ለሁለት ብራንች ያደርጋል። ሶ ኦቨር አላቸው። ኦቲዝም ግን ከማይንድ ጋር የተገናኘ ነው። ሆርሞናል ሲሆን ኮንትሮል ታደርገዋለህ፣ በመድኃኒት ኮንትሮል ይደረጋል፣ በአመጋገብ ኮንትሮል ይደረጋል፣ ግን አትለውጠውም። ሶ ሆርሞናቸው እንዳይጨምር እንዳይቀንስ ፊክስ አድርገህ ታስተካክለዋለህ።
ከዛ ውጪ የፊት ቅርጻቸው ልትቀይሩ አትችሉም ኦሬዲ ኔቸር ነው። ኦቲዝም ግን እንዳልኩ ከማይንድ ጋር ይገናኛል እና አንተም ብቻ አይደለም እኛ ቤት ባይመጣ ምን ይማላቀውም ነበር ኦሬዲ ባባ ሲመጣ ነው ኦኬ ነገር ወደሚለው የመጣውት እንጂ ብዙ ልጆች ነበሩ በዛ ፕሮሰስ ውስጥ ያለፉ ሳያቸው ኦኬ ልክ አንድ የሚያመው አይነት ሰው ከዛ ውጪ ምንድነው ማን ነው ለምንድነው ቤተሰብ እንዲሚያረጋው ለምንድነው እንደዚህ ያለው I don't know አላቅም ሶ ግን ቤታችን ሲመጣ ግን ሞር ለማያውቁት አዌርነስ ለመፍጠር እግዚአብሔር ምድል ይሰጣል ነገሩም ደሞ ለዛ ይገፋፋል እሄ ለማውራት መዘግየት ምናምኑ ነገር እሱኛው ማን ላይ ነው የሚፈጠረው ሁለቱም ላይ ሊከሰት ይችላል ኦኬ ፎር ኤግዛምፕል አንዳንድ ጊዜ ሊፈጥኑ ይችላሉ ካላቸው ድሜ በጣም ሊፈጥኑ ይችላሉ ካላቸው ድሜ ሊቀንሱ ይችላሉ ቶሎ ጥርስ አለ ማውጣት ቶሎ በግራ አለ መሄድ ቶሎ አለ መናገር ብሎም ደሙ የመቀመጥን ነገር ቶሎ እንትና አለ ማለት ነገር ይፈጠራል ግን እንደ ቤተሰብ ጥንካሬና እንደ ቤተሰብ ኮሚትመንት ነገሩ ይለወጣል ለምሳሌ ልጆቻቸውን በስነ ስርዓት ፀሐይ ማሞቅ ከዛ በኋላ ሙሉ ትኩረታቸው ልጆች ላይ ማድረግ የሚያስፈልጋቸውን ብሎ የሚያስቡትን ነገር ሁሉ ማድረግ ተገቢ ነው ብዬ አስባለሁ ሚነኩት ነገር ሴንስ እንዲያደርጉት ይሄ እንዲ ሲሆን እንዲ ነው ሲቆረቁር ደግሞ እንደዚህ ነው ይያሉ ኤክሰርሳይዝ ሲያሰሯቸው ፐርፌክት ይሆናሉ ባባ ሆን ኖርማል ሴኩላር ትምህርት ቤት ነው የሚማረው ስፔሻል ኒድ ትምህርት ቤት ውስጥ አይደለም የሚማረው ኦኬ ከሚደባደበው ጋር እየተደባደበ ከሚሳደበው ጋር እያለ በቃ ኖርማሊ ስኩል ላይ ያስገባ ነው ያንን ያደረግንበት ቤት ውስጥ ብዙ ተሰርቷል ኦኬ በር እንዴት እንደሚከፈት እንዴት እንደሚዘጋ መንገድ ላይ እንዴት እንደሚደረግ ጫማ ሲወልቅ እንዴት እንደሆነ እያንዳንዱ አንድ ነገር ስለዚህ ከሜዲካሉ ነገር በበለጠ ቤተሰብ ኢንቨስት ማድረግ አለበት ሰው የሚማር ነገር ነው እንትን ይላል ማለት ነው ስፔሻሊ ዳውን ሲንድሮም በጣም ከሰራህበት ኖርማል ይሆናል አሁን ባባ እያንዳንዱ የሜዲካል መድኃኒቶች አቁማል 6 አመቱ ነው እያንዳንዱ ነገር አቁማል ኮንትሮሊንግ ያንን እናደርገው አሁን ያንዳንዱን ማድረግ የሚፈልጋትን ፍላጎቱን እንደዚህ ነው የምሆነው እንዲህ ነው የምፈልገው ይላል ሶ ኢንቨስት የምታደርግበት ወይ ነው ስፔሻሊ እናቴ ታናሽ እህቴ ቤት ያሉት ሰዎች በሙሉ ብዙዎቻችን ኢንቨስት አድርገናልና ሜቢ አንድ ወንድ ቤታችን ስላለም ሊሆን ይችላል ያንዳንዱ ትኩረት እሱ ላይ ነው በላ ጠጣ ምን ለበሰ ምን ጣለ ምን አነሳ ምን ተሰማው ያንዳንዱ ነገር ኢቭን አስተውሳለሁ ኮቪድ አልፎ ጉንፋን ሲዘን ቤት ውስጥ እኛ ማክስ እናደርግ ነበር እሱ ጉንፋን እንዳይዘው ምክንያቱም አብዛኞቹ የዳውን ሲንድሮም ልጆች መተንፈሻ አካላቸው ጠባብ ነው ከዛን ደግሞ ለአለርጂክ ተጋላጮች ናቸው ሶ ጉንፋን ያዛቸው ማለት እንደ ትልቅ በሽታ ነው የሚታመው ትልቅ ለምሳሌ አስም ሳይነስ ምናምን እንዳለበት ሰው መተንፈስ ይከብዳቸዋል ኢሚኒቲ ሲስተማቸው ይዛባል ይደክማቸዋል ምናምንና ሶ ያንን እናደርግ ነበርና አሁን ኦልሞስት ስቲል ማስክ ያደርጋሉ ቤት ውስጥ ጉንፋን ሲያዙ ሳይኮሎጂስት የመረጥሽው ሳይኮሎጂን የመረጥሽው ለምንድን? አይ ቲንክ እኔ እንደማስበው እንደማምነው ማኔጅመንት ሳይኮሎጂ ሊደርሺፕ ኢስ ክሬስ ብዬ ነው ማስበው ሰዎች ከሌላቸው ተምረው ያመጡት ግን ምድር ላይ ስለምንኖር ለመቀጠል ለመስራት ወረቀት ያስፈልገናል እና አላቸው በሚል ኤዱኬሽናል ባክግራውንድ ያስፈልገን እንጂ ኔቸር ነው ብዬ ነው ማስበው አንድ ሰው ለመምራት ተምሮ ይመራል የሚል አይነት አስተሳሰብ የለኝም በግሌ ምክንያቱም አመራር ምን ጀምረው ቤት ውስጥ ነው ቤት ውስጥ ነገሮችን ኦርደር ከማስያዝ እንዲደረግ እንዲሆን ኔክስት ሄ መሰራት አለበት ብሎ ከማስተካከል ይጀምራል የኛም ሞያ ነገሮች ላይ ረጋ ማለትን ማዳመጥን ከዛን ሚዛናዊ መሆንን ከዛን ደግሞ ነገሩን ኮሬክት ከማድረግ በፊት ኮኔክት ወደ ማድረጉ መምጣት ሰውየው ምን ያሰበ ነው እኔ ብዙ ጊዜ ከሰዎች ጋር መጋጨው ሰውየው ነው ማለት አልገባችሁም ሰውየው ለምን እንደዚህ እንደሆነ እና ኦቨር አንደርስታንድ ማድረግ ከምንም በላይ ሞያው በጣም ማዳመጥ ይፈልጋል በሞያዬ በጣም ትልቅ ሰዓት ያዳመጥኩት 8 ሰዓት ነው ያለ ምንም ወሬ ያለ ምንም እንቅስቃሴ ኦኬ እሺ ይያልኩ ማለት ነውና 8 ሰዓት ምን ያህል ሬዲ ነክ ለማዳመጥ ያ ቦታ ከሆነ መማሩ በቃ ይሆነ ኤዱኬሽናሊ ባክግራውንድ ዲኖር ከዛን ደሞ ማጣቃቸው ነገሮች እንዲጨመሩልክ ነው ሶ እናቴ ታማክረኝ ነበር እናቴ እንደዚህ እንደዚህ አይነት ስራ ለሰራ ነው ብላ ታማክረኛለች ቤተሰብ ውስጥ ዲስከስ እናደርጋለን ቸርች ላይ ያሉኝ ጓደኞቼ ምናምን እኔ ለማማከር ኦፕን ናቸው ከዛ በኋላ ብያቸው ሲሆን እንደዚህ ቢሆን እንደዛ ቢደረግ ብዬ ስል ነገሮችን ሳይ ከዛን በቃ ከቢሄ ነው ቦታዋ
ብትሆኖ ትቀጥላለች ያስኬዳታል ወደሚለው መጣው ማለት ነው። ለምንድን የጠየኩሽ መሰለሽ? አሁን እንደነገርሽኝ የባባ እንትን ስለሆነ የባባ ኬስ ያ ከዛ በኋላ ከሷ አንጻር ይሄንን ደግሞ ብማር ሞር በደንብ እንትን ማድረግ ይችላለሁ የሚል ግምት ሆነ መሰለኝ። አጣጣመልኝ። ሶ አሁን በደንብ ለመረዳት በደንብ ከነዚህ ልጆች ጋር 8 ሰዓት መስማት እሺ በጣም ከባድ ነው አይደል? ይደክማል። ይደክማል ላይክ ምን እንደማለት ነው። ብዙ ጊዜ ሰዎች ሲያነቡ እየጮሁ ላያነቡ ይችላሉ። ላይብረሪ 8 ሰዓት ሳትንቀሳቀስ ብታነብ ይደክማል። እኔ ውሃ እየጠጣሁ ነው ማነብ እንትን ብለው ማነበው። ግን ስታዳምጥ ውሃ ጠጣክ ማለት ይሆነ ዲስተርብ ልታደርጋት ትችላለህ። እየሰማችኝ አይደለም በቃ አይ አስደብሬያታለሁ ወይ ጫንቋታል ወይ ውስጥ አይሆን ብዙ ነገር ነው የሚያስቡት። ሶ በቃ ተረጋግተክ የሚያስደነግጥ ነገር ልታወራክ ትችላለች። ይያለቀሰች ይገለዋለሁ ምናን ይያለች ታወራለች። አንዴ ስሜታዊ ትሆናለች፣ አንዴ ታረክሰች፣ ከዛን ደሞ ትስቃለች። ባለፈው እኮ እንደዚህ አይነት ነገር ሀፕን አድርጓል ይገርምሽ ይያለች ጠረጴዛ እየመታች ታወራለች። አንተ በዛ ውስጥ መያዝ ያለብን ፖይንት እየሰማ የመጀመሪያ ቀን ምንም አትላትም። ዋው በጣም ደስ የሚል 8 ሰዓት አዳምጣሃት ቴንክ ዩ ስለአወራሽኝ ጥሩ ጊዜ ያሳልፈናል። ግን ነገሩን እስቲ ፍሬም እናስይዘው ብለክ እንዲህ ሆነ ከዛን እንደዚህ ሆነ ከዛን እንደዚህ እንደዚህ ምናልባት 8 ሰዓት ያወራችሁ አንተ በ5 ደቂቃ ኬዙ ይሄ ነው አይደል ትላታለህ። ለዛሬ በቃናል ደስ ብሎኛል ስላገኘሁሽ በዚህ መልኩ እንገናኛለን ኔክስት በዚህ ቀጠሮ ነው ተመጪ 8 ሰዓት አዳምጣት ማለት ነው። ከዛስ በኋላ ምናልባት ቀጥለ የምታየው ሰው ሊኖር ይችላልና አድካሚ ነው በጣም ያ ግን እንትኑ ይኖርሃል ፓሽኑ ካለክ እኔ ደስ ብሎኝ ነው የምሰራው። እናቴ አንድ ጥያቄ ጠይቃኛለች ትተኛለሽ ከዛን አለችኝ አንድ ታሪክ አጫወትኳትና ትተኛለሽ ግን ኬቢ አለች ከዛን እውነት ግን ትተኛለሽ ብላ ዙሪያ ላይ ያሉ ሰዎችን ጠይቀችና በጣም ነው ደስ ብሎኝ ስለምሰራው ምንም ነገር ዲስተርብ አላደረገብኝ። ጥሪ ነው ብለሽ የኖርሽ ጥሪ ነው ብዬ የኖርኩ ሳይሆን በቃ እኔ ለሱ ተፈጥሬያለሁ። እኔ ለዛ ነው የተፈጠርኩ። ሰዎች ሊሆኑ የተፈጠሩለትን ወይም ደግሞ የተፈቀደላቸውን የሚኖሩ ከሆነ አይደክማቸውም። ደስተኛ ሆኜ ነው የምሰራው። ምናልባት አንዳንድ ነገሮችን አድርጊ ብትለኝ ከዛ ውጭ ስራ ሊሆንብኝ ይችላል። ግን በቃ የተሰጠኝና በጣም ፓሽን ሆኜ ደስ ብሎኝ የማደርጋቸው ነገሮች ላይ ግን አይደክመኝም። ምናልባት ቀኑ ሙሉ ልሆን እችላለሁ። አንዳንዴ ዲዩቲም ልትሰራበት ትችላለህ። ሰው እንዴት ጥሪውን ያውቅ? ለምንድን ያልኩሽ መሰለሽ አሁን ከነገርሽኝ አንጻር ብዙ ሰው በዚህ እድሜው ምናምን ነገር በወጣትነቱ ይሄ የተጠራበትና የት ጋር እንደሚፈልግ ስለማያውቅ ነው ብዙ አመት ኖሮ ደክሞት ወይ መጨረሻ ላይ ሊሞት ሲል ያው መጨረሻ ቀን ላይም አንድም ቀን የተጠራሽበትን ኖረሽ ማለፍም አንድ ራሱን የቻለ ጥሩ ነገር ነው። ማግኘቱ ራሱ ግን ደግሞ አርሊ ማግኘቱ ደግሞ ብዙ ታተርፊያለሽ ብዬ አስባለሁ ወይ አምናለሁ። ያ በርግጥ እዚህ ምድር ላይ 3 አይነት ሰዎች አሉ። እድሜያቸውን የቀደሙ፣ ከእድሜያቸው እኩል የሚሄዱ ደግሞ እና ከእድሜያቸው በታች የሆኑ ሰዎች ይኖራሉ። እኔ በእርግጠኝነት እድሜን ቀድሜዋለሁ ብዬ አስባለሁ። ምክንያቱም እኔን ለሆነ የምፈልጋትን ኬቢን ሳ ያገኘኋት ታይም ላይ ወዲያው አክሽን ወስጃለሁ። ምናልባት ሰዎች ሊወስዷት ወይም ደግሞ ሊመርጧት የማይችሉትን መንገድ እኔ የመረጥኩትና ኦነስትሊ እኔ መሆን የምፈልገውን አልነበረም። ስፔሻሊ ቻሪቲ ምናምን ምናልባት እኔንም የሚያቅሰው ወይም ደግሞ የኛ ቤተሰብ እናቴ ምናምን ብታዩ ይሄን ቪዲዮ ምናምን ከመጀመሩ ነው ኬቢ ልጅ ሞዴል የጀመረችው ያለችበትን ቀን ታስታውሳለች። እኛ ቤት እኔ ብቻ እንደሆነ ነበር ልጅ መፈልገኝ ነበር። የመጀመሪያ ልጅ ነኝ። ሰው እህት ይወለድልኝ ወንድም ይወለድልኝ ይላል አይደለ? ቶታሊ ከኔ በታች ያሉት ልጆች እንዲወለዱ አልፈልግም ነበር። ቶታሊ አልፈልግም በቃ ብቻዬን ነው ማደግ የምፈልገው። ሲወለዱ ኢቭን ከእናቴ ጋር የተጣላሁበት ጊዜ አለ። ለምን ምናምን ብዬ ማለት ነው አይመለከተኝም እኮ። ሶ ግን የሆነ ታይም ላይ ልጆችን መውደድ ጀመርኩኝ። የሆነ ታይም ላይ እህቶቼን ኬር ማድረግ ጀመርኩኝ። የሆነ ታይም ላይ አገኘሁት የምኖርበትን ወይ እና አንዳንዴ
አባቴን ምን መፈልግባቸው ግዚያቶች ነበሩ። አባቴ መጻፍ ያነባል፣ አባቴ ይስላል፣ አባቴ በጣም ያዳምጣል። ስለዚህ አባቴ ፐርፌክት ስለሆነ እሱን ለወደ መሆን ወደ ማደግ መጣውና ማንበብ ጀመርኩ። ከዛን ደግሞ ስዕል ለመሞከር ጥረት ነውና ያንዳንዱ ነገር ፕሮሰስ አይደል? ሞከርኩ፣ ከዛን አቆመዋለሁ፣ ከዛን ደግሞ ይሁን ነገር ተበቀርኩ ለሚያዝ ሞክራለሁ እያልኩኝ ግን የሆነ ታይም ላይ ራሴን ማዳምጥበት አይነት ጊዜ ያገኘው። ራሴን ሳዳምጥ ምን ላይ ነው ፓሽኔ? ምንድነው ትግት ብዬ የምሰራው ብዬ ሳስብ ሞር በጣም ያነበብኳቸውን ነገሮች ይዤ በጣም ልቤን ያዘው ወይም ደግሞ ደነገጥኩ የሚል ቃል ከሆነ ድንጋጤ በሚል ወደ መጻፉ መምጣት ጀመርኩ። ድንጋጤ እንዲህ ነው፣ ስለዚህ ሰዎች ከድንጋጤ ራሳቸው እንዲመጠበቅ አለባቸው ምናምን እያልኩ ራሴን በቃ የሆኑ ነገር ውስጥ አገኘሁት ማለት ነው። እና ስምንተኛ ክፍል ሆኜ ልጄ ሆይ አፍቅረሻለሁ የሚል ጽሑፍ ጽፌያለሁ እና እናቴ ታነብልኝ ነበር። ጽፌ ስጨርስ እስቲ እዩ እላትና እናቴ እንድታነብልኝ አደርጋለሁ። አንዳንዴ ጽሑፌ ሲነበብልኝ ደስ ይለኛል። እኔ ነኝ እንዴ ጻፍኩት ምናምን እንድል ስለሚያደርገኝ እና ስፔሻሊ ስምንተኛ ክፍል ላይ የጻፍኳቸው ጽሑፎች በጣም ያስደነግጡኛል። አሁን ላይ ልጄ ሆይ አፍቅረሻል፣ ፍቅር እኮ እውቀት ይፈልጋል፣ ያለ ጊዜው ከመረጥሽው ይሰበራል፣ አንቺም ትሰበሪያለሽ፣ ምናልባት ቤትሽን የማይመጥን ሶፋ እንደማስገባት ነው፣ ትንሽዬ ቤት ውስጥ ትልቅዬ ሶፋ ስታስገቢ ሊሰበር እንደሚችለው ምናምን እያልኩ እኔ አሁን ጽሑፉን ሳየው ማናት እኔ ነኝ የጻፍኩት? ያን ታይም ላይ በቃ በትክክል ዳይሬክሽን ስቀይስ ይታወቀኛል። ከዛ በኋላ ያሉኝን ረፍቶች ሁሉ ለጽሁፍ ስጠቀማቸው፣ ከዛን ደግሞ ሞር ለማወቅ ሳነብ፣ ከዛ ውጪ ደግሞ ይሄ ዙሪያ ላይ ያሉትን ሰዎች ሴሌክት ሳደርግ ስመርጥ ስቀንስ ምናምን፣ ከዛን ደግሞ ሞር ከቤተሰቤ ጋር ሳሳልፍ እና በመንገዴ ላይ ብዙ ሴት ጓደኛ የለኝም። ሴት ቤስት ጓደኛ ተብላ ቤቴ መታ ምናምን ቤተሰብ የተዋወቃት ሴት ጓደኛ የለችኝም። አብዛኛውን ጊዜ የማሳለፈው ከእህቶቼ ከእናት ከአባቴ ጋር ነው እና በቃ ይሄ የመማማሩ ነገር መጣ ምናምን። በዛ ውስጥ ኬቢን አገኘኋት። ሳገኛት በዚህ በኩል አክሽን መውሰድ አለብኝ ነው ወስደዋለሁ እና እኔ ከተሰማኝ አደርገዋለሁ። ፌለሪትም ይኑረው ልድከምም፣ ላልቅስበትም፣ ልጎዳበትም ነገሩን ሄድበታለሁ እና እኔ የመረጥኩት የቻሪቲ መንገድ ኢዝናት ኢዚ። ሰዎች የሚመርጡትም ላይሆን ይችላል። ምክንያቱም እዚህ ምድር ላይ ጎበዝ ነዋሪ አይደለም የምትሆነው፣ ምሳሌ የምትሆንበት ኤሪያ ላይ ነው የምትኖረው። ጎበዝ ነዋሪዎች መኪና ይገዙ ይሆናል። ቻለበት ቻለበት፣ እሱ ጎበዝ ነው፣ ቤት ገዛ፣ መኪና ገዛ ትባል ይሆናል። ምናልባት በዚህ ፕሮሰሱ ስታልፍ መኪና ላይኖርክ ይችላል፣ ቤት ላይኖርክ ይችላል። ግን አንተን እያየ የሚያድግ ልጅ አለ። ለምሳሌ አሁን እኔ ሚኪላንድ ትምህርት ቤት ያሉ 38 ልጆቼ እኔን ነው መሆን የሚፈልጉት። ሰዓት ሳደርግ እንዳንቺ አይነት ሰዓት መቼ ነው የማደርገው ይሉኛል። ጸጉሬን የሆን ነገር አድርጌ ሲያስይዝ እንዳንቺ ጸጉሬን ማስያዝ ፈልጋሉ ይሉኛል። ሶ ስጠነቀቅ ይዣቸው ከሚሄደው ቮለንቲሮቼ ጭምር ነው የምጠነቀቀው። ምናልባት ቮለንቲሮቼ የሚለብሱትን ልብስ እስከ መምረጥ እንደዚህ አይነት ልብስ በእንደዚህ አይነት ልብስ እንደዚህ አይነት ነገር እንዳይበዛ ፊታችሁ ላይ እንደዚህ እንዳይሆን እንደዚህ እንዳይደረግ ምናልባት ላይሆኑ ይችላሉ እኮ ሰዎች፣ ቦታው ግን ያንን ይፈልጋል። ሶ የምትመርጠው መንገድ ምሳሌ ለመሆን ከሆነ ጎበዝ ሆነ ለመኖር አይደለም የምትኖረው፣ ምሳሌ ለመሆን ነው። ልጆቼ እኔን ለመሆን ያስባሉ፣ እንዳንቺ ሆኜ። ከዛን ግን እኔ እንዳንቺ ሆኜ ሰው ብቻ አለምረዳው፣ ቤት ገዛልሻለሁ፣ ለአንቺ መኪና ገዛልሻለሁ። እንደውም የሆነ ታይም ላይ ለ38ቱ ልጆቼ ደብተር ያደረስኩ ጊዜ ደብተር ሰጥቻቸው ስወጣ በታክሲ ሊሄድ ተሰልፌያለሁ። አንዷ ልጅ ደብተሯን ይዛ ደስተኛ ናት መጣችና፣ እንዴ እናቴ አለችኝ። እየስ አልኳት። አንቺ ለኛ ደብተር ገዝተሽ በታክሲ ነው የምትሄጂው? አስለቀሰችኝ መንገድ ላይ እና በዚህ ልክ ኖቲስ ያደርጋሉ እስክትል ድረስ እና ኖ በቃ እኔ ሳደግ ወዲያው ነው መኪና መገዛልሽ፣ አንቺማ በታክሲ አትሄጂም። አየክ መኪና ይዤ ብሄድ ሜንታሊቲያቸውን አስብ። ስለተረፋት ነው የምትሰጠኝ። ልክ አይደለም ሳይሆን ፕራዮሪቲ የምንሰጥበት ቦታ እና እኔ እውነት ስነግርክ ልጆቼ ጋር ስሄድ እበረታለሁ፣ እስቃለሁ፣ የሚሉትን ስሰማ ምናምን ነገር እና ደስተኛ ነኝ በጣም። በዚህ ውስጥ ነው ኬቢን ያገኘኋት። ሌላ ሰው እንዴት ያቅ? ለምሳሌ በምን አይነት ሞመንት አሁን ለምሳሌ አንቺ አይቻለሁ ኮንቴንቶችሽ ልትጸልይ ትችላለሽ፣ ሊጸልዩልሽ ይችላሉ። የራስሽ የሆነ የተለማመድሽው ነገር ሊኖር ይችላል። ብዙ ሰዎች የሚቸገሩት ግን ባለማግኘታቸው አይደል?
እና ከዛ ደግሞ እንዴትም እንደሆነ ወይውን አያቁትም ይሆን ለሌላ ሴት ወለውንት ይሄኛው ነው የኔ በቃ እዚህ ጋር መሙላት የሚችልበት ቦታ ሶ በጣም ጥሩ ጥያቄ ነው በጣም ብዙ ሰው ይጠይቀኛል የሚመጡት ክላይንቶቼ የሚሆን ፔሽንቶቼ ምን መሆን ምን መስራት ከዛን ደግሞ የቱ ነገር እንደሚሳካላችሁ ብዙ ጊዜ አያስቡትም አያውቁትም ግን ብዙ ጊዜ ምረዳቸው ፐርሰናሊቲ ታይም እንዲያሳልፉ ነው አንዳንዶቻችን ከራሳችን ርቀናል የለንም ራሳችን ጋር honestly ጸጉራቸውን ያበጥራሉ ጸጉራቸውን ሰብስበው ያሲዛሉ ቶሎ ተሰራርተው ቶሎ ቁርሳቸውን በልተው ቶሎ መውጣት የቶሎ ህይወት ነው ያለን ራስን በመስታወት የሚያይ ሰው ራሱን ለማስተካከል ሬዲ ነው ራስን ማዳመጥ ራስን በመስታወት እንደማይት ነው መስታወት አይዋሽ ትክክለህን ብቻ ሳይሆን ትክክለ ያለውንበትን ይነግራል ሰዎች ቆንጆ ሆነው መንገድ ላይ ሲሄዱ የሚሄዱበት ኮንፊደንስ መስታወቱ ላይ ያዩት መልክ ነው ከዛ በኋላ ኩምናልባት ብዙ ነገር ተበላሽቶ ሊሆን ይችላል ብዙ ነገራቸው ተነክቶ ሊሆን ይችላል ግን መስታወት ላይ ያዩት ማንነት ልክ ስለሆነ እየሳቁ የሆነ ሰው እንደዚህ አርጉት ስኪላቸው ድረስ ኮንፊደንሳቸው አለ ሶ ራሳቸው ጋር ቢሆኑ አሁን ላይ ሶሻል ሚዲያ ላይ በጣም ፎከስድ ነን ፋሚሊዎቻችንን አናቃቸው እኛ ምን እየተሰማን እንደሆነ አናቀም እንቅልፍ ለምንድን ነው ማልተኛው ብዬ ዳውት ማድረግ አለብኝ እንቅልፍ ማልተኛ ከሆነ ራሴን ዝም ብሎ የሚያመኝ ከሆነ ለምንድን ነው ራሴን እያመመኝ ያለው እና የሚሰማቸው ስሜት ላይ ሆኖ ለምን የሚል ጥያቄ አይጠይቁም ራሳቸው በቃ እኔ እንዲህ ስለሆንኩ ነው በቃ እኔ እንዲህ ስላደረግኩ ነው በቃ እንትና ስለሄደ ነው በቃ እንትና ስለመጣች ነው ሶ እንደ አንድ ሴት ወጣት ለሰዎች አድቫይዝ ላደርግ የምችለው መጀመሪያ ራሳቸው ጋር ይሆኑ ከምንም በፊት ማንነት ራስ ይቀድማል ብዬ አስባለሁ ራስ ደና ትላልሽ ቀማል ምክንያቱም አታገኝም ቀጥላ አታገኝም መኖሪያ አታገኝም መደበቂያ አታገኝም ስለዚህ ራስ ደና መሆን ጥሩ ነው ለሚመጣው ነገር ሲቀጥል አብዛኛው የትራማታይዝድ የሆነ people ነው ያለን ሁላችንም በትራማ ውስጥ እናልፋለን ጉዳታችን ይብለጥም ይነስም ጉዳትን አስተማሙ መቀጠል ራስን ይቻለ ማንነትን እንድታቀ ይረዳል ጉዳት ትልቁ ጣባሳ ማታቀውን ማንነት ይሰጣል መቼ ነው እንደዚህ ሆንኩት ናም መቼ ነው ደሙን እንደዚህ ያለ እኔ እንደዚህ አነሳው ነኝ እንድትለም ያደርገና ፐርሰናሊ ጊዜ ማሳለፍ ራስን ማዳመጥ ውስጥን ማዳመጥ ከዛ በኋላ ደግሞ ነገራቸው ላይ የሚያገኙት የሚሰሩት የሚንቀሳቀሱት ነገር ላይ ደግሞ ታማኞችና ጠንካሮች መሆን ኮሚትድ መሆን ለሚያደርጉት ነገርና ብዙ ሰው መሆን የሚፈልገውን ያቃል እንዴት እንደሚሄድ አይደለም የጠፋበት መጀመር ነው ሶ ለመጀመር ደግሞ ራስን ማዳመጥ ነው ራስ አይዋሽ እኔ ውስጤ ዋሽቶኛል ራሷን ያደረኳትን ይነግረኛል ዲኮን ያደረክሽው ሲለኝ ኦኬ ነው እንዴ አይ አልመሰለኝም ልክ ጓደኛዬ እንደሚነግረኝ እንዴ ኬቪን ዲነሽ መጥፎ ባህሪ ያለሽ ሲለኝ ነው እንዴ እኔ አልታወቀኝም ቢለ ጓደኛዬ ዲፌንስ እንደማደርገው አርጌ እንደምንም ለማስተካከል ሰዎች ከማይንዳቸው ያመልጣሉ ብዬ አላስብም ሲቀጥል ደግሞ ከማታቸው ያመልጡ ማታ ላይ ከመተኛት በፊት እንቅልፍ ሳይወስድ ቀን መጥቶብካቅም ሁሌ ይመጣባል ማይንድክ ያ ነው ቀንሽ ላይ ምን ሰራህ እንዲሰራ እንትን አርጋሃል እንደዚህ ብለሃል ቀደም እንዲስታወራ ነበር ከዛ ከገባው በኋላ ነው ያስተውስኩት ለካ እንዲብያለው ደብሯት ይሁን ደብራው እንዲ ተደባብሮ ይሁን እንደዚህ ተሰምቷቸው ይሁን እንደዚህ ተፈጥሮ ይሁን ማይንዳችን በደንብ ይነግረናልና ቀናችንን ኢቫሉዌት ማድረግ ብንጀምር ምን ሰራው ምን አደረኩ ምን ሰራው ምን አጠፋው እዚህ ጋር እንደዚህ እና ራስ ጋር መሆን ብዙ ነገሮችን ያስተካክላል ስለዚህ ሁሉም ራስ ጋር እንዲሆን አድቫይዝ አርጋለሁ ግሬት በጣም ሰው ያለ ፐርፐዝ እና ያለ ቪዥን ሊፈጠር ይችላል? አይችልም። የቪዥን ደጋፊ ብቻ ለመሆን ሊፈጠር ይችላል? አይችልም። በዚህ አልስማማም። ሰው ልጅ ሁሉም የተፈጠረበት ዓላማ አለው ብዬ አስባለሁ። ሁላችንም በፈጣሪ መልክና አምሳል ተፈጥረናል። ምድር ላይ ስንኖር ግን በጣም የማምነው እግዚአብሔር እኔን የሚመስል ሌላ ልጅ የለውም። አምላክ አንተን የሚመስል ሌላ ሰው የለውም። በአንተ ሊሰራ የሚያስበውን በአንተ ይሰራል። በቃ እኔ እንደዛ ነው የማስበውና እዚህ ምድር ላይ ሁላችንም ስንፈጠር
ዝም ብለን ራሳችንን እንሮኖርን ሺቲ ረፍሰን ሽንኩርት ከትፈን ኩክ አድርገን ቤተሰቦቻችንን ኬር አድርገን ብቻ እንድንኖር አልተጠራንም ብያስባለሁ። ሰዎች የመቆረሲዮት ያስፈልጋቸዋል ብያስባለሁና ራሳቸውን ማካፈል ካልቻሉ ሟች ነው የሚሆኑት። ልክ እንደ ዓለም ወለድ ማለት ነው። ሰው ልጅ ማካፈል ካልቻለ መኖር አይችልም። ካልወለደ ዘሩን አይተካም። ማካፈል የእድሜ ልክ ነው። ስለዚህ እድሜያችን እንዲጨምር ከዛን ደግሞ እኛ ኖረን እንኳን እኛ ሞተን እንኳን ይሁን ነገሮች እንዲቀጥሉ አትሊስት ለሰዎች መኖር መቻል አለብን። እኔ በልጆች ውስጥ ኖራለሁ። እኔ በመረዳቸው ሴቶች ውስጥ ኖራለሁ። እኔ ባሉኝ ሰዎች ውስጥ ኖራለሁ። ዛሬ መኖር ባቆም ኬቢን የሚያስቀጥሉ ወይም ደግሞ ልጅ ሆይንን የሚያስቀጥሉ ብዙ ሰዎች አሉኝ ብያስባለሁ። አትሊስት ምናልባት ልጆች ያድገው እስኪቀጥሉ የሆነ ታይም ላይ ጋፕ ሊፈጠር ይችላል እንጂ የሆነው ሰው ውስጥ ልጅ ሆይን እንዳጋባው ይስማኛል። ኬቢ ሲባል በልጅ ሆይን እንሳለሁ። ሶ ሰው ልጅ አትሊስት ስንቀብረው ማቾች ነን አይደል? እናልፋለን። ስንቀበር የሚነገር ታሪክ ቢኖርን በያስባለሁ። ሰዎች ሊጠነቀቁት የሚገባው የሚጻፍላቸው ነው። ጥሩ ሰው ነበረች ኬቢ ያንድ ባል ሚስት፣ ከዛን ደሞ እንደዚህ ልጆች አሏት። በእንደዚህ አመት ምረት ትምርቷን ጨረሰች። ገዝዋት ቀጣይስ ምን አደረገች? ለቀስተኛው ያለቀሰ ግን የማይረሳው ሜሞሪ ምን አለው? እኔ ሞቼ መረሳት አልፈልግ። አይኖ አቃሎ እንደምሞት። ሶ ሰው ልጅ አልተፈጠረም ዝም ብሎ ኖሮ እንዲያልፍ። ስለዚህ የቱጋ ነው ያለው ሚሎን ማየትና ስክሪን አውት ማድረግ ነው። ልጄ ሆይ አሁን ስንት እንትኖች አሉት? እንዴት ነው ፎርም? ልጄ ሆይ ራሱ ግን ምንድነው? ልጄ ሆይ ራሱ እሺ። ልጄ ሆይን መጀመሪያ ላይ ስናነሳ መጽሐፍ ቅዱስ ላይ ልጄ ሆይ ሰው ሁን ብሎ ጠቢቡ ሰለሞን አድቫይዝ ያደረጋትን ቃል ነበር የተጠቀምኩት። ከዛ በኋላ ግን ጽሁፎቼን ካየኋቸው ወይም ደግሞ የኔን ጽሁፎች የሚያውቁ ሰዎች ልጄ ሆይ ይልና አድቫይዝ ማድረግ፣ ለምሳሌ ስልኬ ዛሬ ማታ ቻርጅ ሳላደርገው የነካካው ታደርኩኝ፣ ጠዋት ተነስቼ ስራ ገባው ስልኬ ዘጋ፣ ለካ የቀን ውሏችን ላይ የሆነ ነገር ላይ ኦፍ እንዳንሆን ባትሪ ሎ እንዳንሆን ጠዋት ሞልተን መጀመር አለብን። ስለዚህ ልጄ ሆይ ለሚኖር ቀን ያልባከነ ጊዜ እንዲኖርክ እንዲ ማድረግ አለብን። ላይክ አድቫይዝ የምታደርግ አንድ እናት አይነት ሆነ። ከዛ በኋላ ግን እንዳልኩክ ልጄ ሆይ አምስት ኦፊሶች አሉት፣ ከቻሪቲ ስራዎቹ፣ ከካውንስሊንግ፣ ከትሬኒንግ እነዚህን ከመስራት ባለፈ አምስት ኦፊሶች አሉ። እነዚህ አምስት ኦፊሶች የመጀመሪያው ስፔሻል ኒድ ልጆችን አድሬስ እናደርጋለን። በእነዚህ ስፔሻል ኒዶች ውስጥ የዳውን ሲንድሮም የመጀመሪያው ክፍል ቢሆንም ግን የካንሰር ታማሚ ህፃናቶችን አድቫይዝ የምናደርግበት፣ ፋሚሊዎቻቸውን ካውንስል የምናደርግበት፣ ከልጆቹ ጋር የፍቅር ጊዜ የምናሳልፍበት ጊዜ አለን። ከዛ ቀጥሎ ፋሚሊ ነው። ፋሚሊ ልጆቹን የምናገኝበት። ከዛ ውጪ ደግሞ ሜሬጅ ካውንስሊንግ ላይ እኔ ስለምሰራ ለልጆች፣ ቀጥሎም ደግሞ ትዳርን ኤግዛምፕል እያደረገ ለሚመጣ ጄኔሬሽን ጥሩ ነገር እንድናሳይ በሚል ፋሚሊ ላይ እንሰራለን። ቀጥሎ ዩዝ ላይ እንሰራለን፣ ወጣቶች ላይ እንሰራለን። የወጣት ጥያቄ የመጀመሪያ ፋይናንሻል ኢሹ ነው፣ ቀጥሎ ሪሌሽንሽፕ ነው፣ ቀጥሎ ምናልባት ፋሚሊ አይወደኝም፣ ቤተሰብ አይወደኝም፣ ሎሊነስ ብቸኝነት መሰማት። ስለዚህ ወጣቱን በምክር በትሬኒንግ፣ ከዛ ውጪ ደግሞ ኮች በማድረግ አብረናቸዋለን። ቀጥሎ የሴተኛ አዳሪዎች ፕሮጀክታችን ነው። ብዙ ጊዜ እሱን ሶሻል ሚዲያ ላይ አላውጠው፣ ምክንያቱም እነዛ ሴቶች አልፈው ወጥተው ብዙ ደረጃ ላይ ስለሚወጡ እነሱን ሶሻል ሚዲያ ላይ ያቀረቡ ላይፋቸውን ካለመምታት አንጻር ሴተኛ አዳሪዎች ላይ እንሰራለን። ለሊት ሄዶ ከማናገር፣ ከዛ ስራ እንዲወጡ ከመምከር፣ ካውንስል ከማድረግ፣ ሴንተር እንዲገቡ ከማድረግ አንጻር፣ ሴንተር ውስጥ የሚማሩትን የሙያ ስራ ከማመቻቸት አንጻር፣ ከዛን ደግሞ ወጥተው የሚለብሱትን ልብስ ከማመቻቸት፣ ከዛን ከዛ ሰፈር ከሚኖሩበት አካባቢ ሙቫውት አድርገው የራሳቸውን ኑሮ እንዲኖሩ ከማገዝ አንጻር ላስት ኢየር ኦልሞስት ወደ 75 ሴቶችን አድሬስ አድርገናል። እና ሴተኛ አዳሪዎችን ኬር የምናደርግበት ፕላትፎርም አለን። ከዛ ውጪ ደግሞ የጎዳና ተዳዳሪ ልጆችን አድሬስ እናደርጋለን። እዚህ ላይ ነው እየሰራን ያለነው።
በጣም ደስ ይላል። ከስምንተኛ ክፍል ጀምሮ ነው የእናትነት ልብ እንትን ያለሽ? አዎ። ዋው ደስ ይላል። ብዙ ከኩዩቼ ጋር አልኳባም ስምንተኛ ክፍል ላይ። ኦኬ። ምክንያቱም እኔ ማወራውና እነሱ የሚያወሩት አንድ አይነት አይደለም። አንግባባም በምንም። ስቲል ነው ከኩዩቼ ጋር አልግባባም። እነሱ በማኪያቶ ኢንጆይ ያደርጋሉ። እኔ አንድ ኬክ ይዤ ልጆቼ ጋር ሲሄድ ደስ ይለኛል። አስታውሳለሁ አንድ ጓደኛዬን ቀጠርኳትና ማኪያቶ አዛለች እኔ ማኪያቶ አላዘዝኩምና ብታይ እንደዚህ ላደርግ አስቤያለሁ ይላልኩ ደብተር ላይ የሳልኩ እንዲያረኩ ነው። የምርሽ ነው ኬቪ? የምርሽ ነው ያወራሻለሽ? ራድ ሴሌብሬት አታደርጉም። እኔ ግን 32ቱም ጥርሴ ሲስቅ ያኛል ሰው አንቺ የምር እኮ ነው የምትስቂው ግን እዚህ ስትመጪ ይሉኛልና በቃ በጣም ግሬት። ስኬት ላንቺ ምንድነው? ስኬት መጨረስ ነው። ስኬት መጨረስ ነው። ስኬት ውስጥ ፔን አለ። ስኬት ውስጥ ፌለሪቲ አለ። ስኬት ውስጥ ትልልቅ ትራማ የሚፈጥሩብህ ከባባር ነገሮች ሊያልፉ ይችላሉ። በመንገዱን ጠልተክ መድረሻውን የምትወድበት ወይ አይደለም ስኬት። ስኬት መጨረስ ነው። ጀምሬ ከጨረስኩ ተሳክቶልኛል። ምክንያቱም ብዙ ጊዜ ጀምሬ እንዳልጨርስ ብዙ ፌል የሚያደርጉኝ ወይም ደግሞ ይሄ መንገድ አይደለም ልቀይር እንደግናን ይያልኩ የተመቻቸ ነገርን ከመልመድ አንጻር ስኬት ቀጥታ የምንሄድበት መንገድ ይመስለናል። ፒስታ ይኖረዋል፣ ኮረኮንች ይኖረዋል፣ ኮብልስቶን ይኖረዋል፣ ጭቃ ይኖረዋል። እና ስኬት ማለት መጨረስ ማለት ነው። የትኛውንም አይነት ስሜት ዊን አድርጎ አትችልም አትችም። አይ እንደውም ምናልባት ለልጆች ደብተር የምትሰሪበትን ወረቀት የምትሰሪበትን የምትሰራሪበትን ነገር ምላጩን ተጠቀሚ ራስሽን አጥፊ ከሚለው ነገር ውጥት እያልክ አልሰራሽም እኮ አልሆነም አላማረም ነገር አንተ እኮ ሰርተኸዋል አላማ አይ በቃ ይሄ ነው ለኔ ቆንጆ እኔ አውቃለሁ ለዚህ ጉዳይ አንዳንዴ እኔ ትልቅ ሰው እኮ ነኝ ና እኔ እኮ ትልቅ ሰው ነኝ እንደዚህ አትበለኝ ማይንድን ዊን ማድረግ ከዛ በኋላ ደግሞ ዙሪያችን ላይ ያሉ ድምፆችን መቀናነስ ሶ ስኬት መጨረስ ነው። የጀመሩትን መጨረስ ሐሳብ ውጥረት እንቅፋት ለቅሶን ሐዘንን ደስታን ሁሉን ነገር አሸንፈ መጨረስ። እድገት ስህተትን መቀነስ ነው። ኦፍ ኮርስ ያ ሰርተሽ ነበር እንደሱ ኮንቴንት እድገት ማለት ስህተትን መቀነስ ነው የሚል እንዴት አገኘሽው? ላይክ ለጆኒ እናቴ ጸጉር ቤት ታሲዝልናለች ለሁላችንም እና ሰኞ ጧት ትምርቴ ስንሄድ ይሄ ጸጉር ቤት እንዳይፈታ ትለናለች። ይሄ ጸጉር ቤት ከተፈታ አቃሉ እንደተፈታ አያዋቸዋል ሁሉም ቦታ እንደምታይ ነው ምትነግረን። ሶ ማሚ ታይናለች ጸጉር ቤታችን አይነካም። ወይኔ እናም ብላ ደግሞ አንዳድናቂ ሴት ልጅ ትኖራለች አብራ ክላስሜት ወይኔ እናም ብላ ፖኒተርን ነካቸው ማለት የሆነ ነገር ይዞረ ነው የሚመስልክ። በቃ አይታናለች አይታናለች ማሚ አይታናለች። ከዛስ ቤት ስትገባ እሷ እኮ ረስታለች ግን የሆነው ታይም ላይ ትዚላትና ጸጉራቹ ተነክቷል አይደል አቃለው እኮ እንደነካችሁት መቀባጠርን ጀምር አይደለም እኮ አይደለም። ከዛስ ማም የሆነ ታይም ላይ ስታደግ እንደማታይክ ታቃለክ አሁን እኔ ጸጉሪና ሲዛልኝ እንዳይነካ ብትለኝ አታየኝም ፈትቼው ከዘመልሽ እንደገና ሲጆ ልገባ ይችላልው። ከዛስ በኋላ የሆነ ደሞ ማቹሪቲ ስትጨምር ስተት የምትቀንሰው ስላደክ እንጂ ማጥፋት ሳትስል ቀርታ አይደለም። እናቴ ደስ አይላትም እኮ አንዳንዴ ብላታቅም አባቴ በዚህ ሰዓት ስገባ ደስ አይለውም እናቴ እንደዚህ አትወድም ልጆነስ ለታረጎት ይችላል ለልደት ቤት ተልከክ አረ ምንም አይሉ ልትገረፍ እንደምትችል ያውክ ታጠፋዋለክ። ሰዎች ሲያድጉ ስለሚወዱ ብቻ ጥፋት አያጠፉ። እናቴና ሆነ ማላጠፋ እናቴ ጋር ማላጠፋቸው ጥፋቶች ስለማታይኝ አይደለም ስለምታይኝም አይደለም እናቴ ስለማትወደው
ደስ ስለማይላት ከዛን ደሞ የናቲን ፊሊንግ እና ፍላጎት ስለምለይ እድገት አይደል ማቹርድ ለማድረግ አይደል እናድገው ሶ ስተት እየቀነሰን ነው ምን ሄደው ምናልባት ያላጠፋናቸው አዲስ ስተቶች እና ጠፋ ይሆናል እንጂ ስተት አንደግም ማትሊስት ምናልባት ካልሲዎቻችንን እየወረወረ ላንወጣ እንችል ይሆናል ልብሶቻችንን በስነ ስርዓት መደርደን እንጀምራለን አልጋችንን አንጥቦ የበላንበትን ከማንሳት ፕሮሰስ ነው እናድጋለን ሶ ወደ አምላክ ጋር ስንመጣ ራሱ አምላክን አውቀህ ስትበድልና ሳታውቅ ስትበድል ልዩነት አለው ሶ እግዚአብሔር ያየኛልና ስለምወደው አላጠፋም እሱ ዘንድ ልዩነት አለው ስለሚያየኝ አይደለም አላጠፋው ስለምወደው አላጠፋም ስለዚህ ስትወድ ነው ስለተ ምትቀንሰው ስታድግ ነው ስለተ ምትቀንሰው ስለዚህ ስላደኩ የናቲን ፊሊንግ አውቃለሁ ስላደኩ የትኛው ክፉ የትኛው መጥፎ እንደሆነ አውቃለሁ እንደ ድሮ ሰዓት ካልነካው ካልተቃጠልኩ አይደለም እንደሚያቃጥል አውቃለሁ እና ስለተ መቀነስ የሚፈልግ ሰው ካለ ማወቅ ነው የሚጠበቅበት በያስባለሁ ወደ ልጄ ሆይ ስመልስሽ ቻሌንጁ ምንድነው የልጅ ሆይ ቻሌንጅ በጣም ብዙ ቻሌንጅ አለ በቁጥር ይታወቃል እንትኖቹ በቁጥር ይታወቃል አሁን ለምሳሌ ልጆቻችሁ አዎ አሁን ለምሳሌ ምናስተምራቸው ልጆች 38 ኮመን ኒድ ያላቸው ኮመንኛን የሚፈልጉ ልጆች አሉ በፍቅር የሚፈልጉን የባል ፕሮግራም ላይ የሚፈልጉን ድንገት ሄደን ቪዚት እንድናረጋቸው የሚፈልጉን ኤመርጀንሲ ኬዝ የሚገጥማቸው ላይክ ድንገት የሚታመሙ ምናምንና በቅርቡ ፎርም እየሞላን ነበረ ከባልደረቦቼ ጋርና ልጆቹን ስማቸውን እድሜያቸውን በጣም የሚወዱትን ሰብጀክት ፓሽናቸውን እናት ያባታቸውን ዘንተን ወንድምና እህት እንዳላቸው ከዛን ደግሞ የስራ ባልደረቦች እኔ ያስደነገጠ እኔ ነኝ ያዘጋጀሁት ፎርሙንና የሚያማችሁ በሽታ የሚላል በልዩነት የሚሰማችሁ ስሜትና በዛ ውስጥ ማጸኗን የምትታመም ልጅ አግኝቻለሁ በዛ ውስጥ ልቡን የሚያመው ልጅ አግኝቻለሁ የማይድን የቆዳ በሽታ ያለው ልጅ አለ እና ብዙ ሰው ኤክስፔክት አረጋው እርዳታችን እንደሌሎች ሰዎች እርዳታ ከሆነ ወርወረን መምጣት እንችላለን ስኪብርቶን ወርወረን መምጣት እንችላለን ደብተሩን ወርወረን መምጣት እንችላለን ግን ትክክለኛ የሆኑ ጥርት ያሉ ስራዎችን መስራት እነዚህ ልጆች ደብተር ብቻ አይደለም የሚያስፈልጋቸው ሰው ያስፈልጋቸዋል እንደህት አይዞሽ እንደዚህ ነው የሚደረገው እንዲህ ነው መሆን ያለበት ሚሏቸው ከዛን ደግሞ አፍተር ስኩል የሚሰጧቸው ቮለንቲሮች ብዙ ኒድ አላቸው እና እኔ ኦነስትሊ ስፔሻል ኒድ ብቻ ነው ስፔሻል ኒድ ብዬ አላስብም ሁላችንም ስፔሻል ኒድ ነን መኪና ትፈልግም ካለክ ትልቅ መኪና ትፈልጋለክ ደሞዝ በጨመረ ቁጥር ኒድክ ይጨምራል ምን ነው ኒ በ5000 ብር ኑሪ ያላቅም እንዲ አሁን 10000 ብር ሰው እንዴት ነው እንኩትና ልትል ትችላል ኒዳችን እየጨመረ ነውና ሁላችንም ስፔሻል ነገር ኒድ እናደርጋለን ሶ ለጄ ሆይ ፕሮጀክት ውስጥ ያሉ የትኛውም ኦፊሶች በጣም ብዙ ኒድ አላቸው ሰው ይፈልጋሉ ገንዘብ ይፈልጋሉ ትሬኒንግ ይፈልጋሉ ቦታ ይፈልጋሉ አንዳንዴ ደግሞ እንትን ይፈልጋሉ ፍቃድ ይፈልጋሉ አንዳንዴ ኤሪያዎች ላይ ለመስራት ስትሄድ ብዙ ተቀባይነት ላታገኝ ትችላለ ተመሳሳይ ስራ ላይ ያለ ሰው ባጠፋው አንተ ትተቻለህ ምናምን ነገርና አንዳንዴ ይደክማል እኔ ደክሞኝ ያቃል አልቅሻ ቃለሁ አይ በቃ ይሄ ጉዳይ እናም ብያ ቃለሁ መልሼ ልጆቼ ፍቅር ይመልሰኛል አልችልበትም ኦኬ እኔ መኖር አልችልም ለካ ያለነሱ ደሚለው መጣለውና ብዙ ኒዳል አሁን ብዘረዝርልህ ከዚህ ሆኖ እና አባቴ ጋር ስትወጪ ጫማ ፈልጋለሁ መኪና ፈልጋለሁ ልብስ ፈልጋለሁ ሊደረግልህ ነው በቃ እንደዛ ነው የሚሆነውና ግን በጣም ብዙ ኒዳል ሰው ደግሞ ከራሱ አልፎ የሚሰጥበት እንትን ላይ ነን በያላስብም እንደ ኢትዮጵያ ብዙ አይነት ነገር ያሳለፈን ነው ሶ ግን ካለን ነገር ማካፈል ኬቢ ተርፏት አይደለም ኦነስቲሊ ጓደኞች ያቃሉ ኢቴሜ የሰው ነው ማለት ኢቴሜ ነው አጣለው ቦርሳዬን ከፍታለሁ ለሚያወሩኝ ያ ማለት ዝም ብላ ትሰጣለች ኬቢ ይያልኩ ሳይሆን ኦልሞስት እንደዛ ነው የምኖረው ባንክ ላይ ስንት ተቀማጫለሽ ብላ ቁጭ አርጋ የጠየቀችኝ ጓደኛለች ለምን ኬቢ አንቺ ለራስሽ ህይወት የለሽም
የኔ ህይወት እየተሰራ ነው እኔም እየሰራው ነው ያና እያካፈልን ብንኖር አንድ ያለ ሁለት ቢሰጥ አንዱ ለራሱ ቢያቆየው አንዱን ደግሞ አንድ ሰው ቢያኖርበት ፈጣሪም ይደግፈናል ከዛን ደግሞ ጽድቅም ነው ከዛን ደግሞ ያምሮ ሳትስፋክሽንም ነው ደስተኛ ነን እና ትክክለኛ አይነት ጥያቄ ነው ብዙ ኒድ ያስፈልገናል ሰው ያስፈልገናል ቮለንቲሮች እንፈልጋለን ልጆች ቪዚት ስናደር ብዙ ሆነን ሜድ እንፈልጋለን አንዳንዴ እደውልላታለሁ ለታናሽቴና ብዙ ነን ምናምንላትና አምስት እንሆናለን ስድስት እንሆናለን ምናምን ነገርና ሶሻል ሚዲያ ላይ ብዙ ሰው ኮሜንት ያደርግልኛል ፌስቡክ ኢንስታግራም ላይ ምናምን ዋው መትሰሪው ስራ በጣም ደስ ይለኝ አንድ ቀን መጥቼ ቪዚት አረጋቸዋለሁ ኦኬ ያሉኝ እና አትሊስት ባትጽፉ እንደዛ ብላችሁ የሌላ ማለት ብዙ ሰው ነው ያላት እንዳልባል 100 ብር የሚሰጠኝ ቢ ቻሌንጅ ሳስጀምር እኔ እሰጥሻለሁ ምናምን ኮሜንት ይጻፋል እስካሁን ሞልቶላታል ብዙ ሰው ብሎላታል ከዛ ውስጥ ግን ያልሰጠኝ ሰው ይበዛል አንዳንዴ ወደ ራስህ ኪስ ብቻ ሳይሆን ወደ ምን ፈለክሽ እስክትባል ወደ ሰው ኪስ መታየበት ጊዜ አለ ስፔሻሊ ለልጆቼ የባል ፕሮግራም ሳዘጋጅ የ200 ብር ቻሌንጅ ነበር ኤቭሪዴይ ጠዋት ስነሳ 200 ብር ስጡኝ የሚል ፖስት አለ ፌስቡክ ላይ ከልጆቼ ፎቶ ጋርና 200 ብር ሆነ ስሜ ቢሮ ስገባ 200 ብር ኒጋ 200 ብር አለሽ ካሽ አውጥተው 200 ብር ላይክ ይደክማል ሶሻል ሚዲያን ኮንትሮል ማድረግ ራሴ ነኝ ከዛን ደሞ ወጣና መቀበላቸው ብሮች ሲኖሩ ቀጥታኔን አግኝተው መስጠት ሲፈልጉ ምናምን ፕሮግራም ማስተካከለው ነኝ በዚህ ሰዓት እንደዚህ ይደረጋል እንደዚህ ይደረጋል አግዢ ነኝ ሁሉንም ነገር ይበቃና ሰውን ፈልጋለን አብሮን የሚሆኑ ሰዎችን ፈልጋለን ሰው ሀብት ነው ካሽ ሀብት ሰዎችን እንፈልጋለን ከዛን አብሮን የሚሰሩ ድርጅቶችን እንፈልጋለን የግራፊክስ ባለሙያዎች ካሜራማኖች ትልልቅ ባንኮች ከዛን ደግሞ ሴቶችና ህጻናቶች ላይ የሚሰሩ የትኛውም ተቋሞች የህግ ባለሙያዎች ፋሚሊ ላይ የሚሰራ ስፔሻል ኒድ የሆኑ ሰዎችን ላይ ሰርተው የሚያውቁ እውቀቱ ያላቸው ፋሚሊ ሆነው ማካፈል የሚችሉ በሁሉም ዘርፍ ያሉ ሰዎችን እንፈልጋለን እና ልጄ ሆይ ሰው ሁን ሰው ከመሆን ስለሚጀመር ሰው የሆነ ሰው በሙሉ ኢንቮልቭ የሚያደርግበት ነው አስሬ ሁሉ ትኩረታችን ሰው ላይ ነው ቻሌንጅ ቢጠየቁሽ እንደነ ስራዎች ላይ ሲሰሩ አሁን ነካሽልኝ በርግጥ ግን ለምሳሌ አንዳንድ ሰው ልክ እንዳልሹ ከሱ ኤክስፔክት ያርክሽ አልነበረ ከሆነ ወታ እንደሚመጣ ታቂያለሽ ግን ደግሞ አለው ነገር ብሎሽ እንደገና እንደየለም ወይ ደግሞ ከገንዘብም አንፃር ምናምን ነገር ምክንያቱም ይሄ ስራ ራሱን ይቻለ ገንዘብ የሚያስፈልገው ነገር ነው ሰው የሚያስፈልገው ነገር ነው ምናምን ስለዚህ እንደግል አንቺን ምን ቻሌንጁን እንዳለ ሆኖ ከዛ ደግሞ እንደግል ይበቃኝ የሚያስብሉ ሞመንቶች አሉ አይደል ግን ደግሞ ቀደምም አሁን ስለ ጥሪ ነገር ስናወራ በጣም በቃ አንቺ እዛ ውስጥ እንደሆንሽና የተጠራሽበት ያ እንደሆነ ካወቅሽ ነገር ምናልባት በሚያደክሙና ይሄ በሚጥሉ ድርጊቶች ወይ ስራዎችም አትወርቂም ነገር አይደል የሚሆነው ብዙ አይነት ሰዎች ይኖራሉ አንደኛ ተርፎ ከመትሰራ ይመስላችኋል ከዛን ደግሞ ለያንዳንዱ አለሚሰሯት ነገር ላይክ በአማርኛ ጉቦ ከዛን ደግሞ ለባንዳንዴ ሞያዊ ቋንቋ ደግሞ ስራ ማስኬጃ ይፈልጋሉና ያዩኝና ከዛን ቻሪቲ ኦርጋናይዜሽን ላይ ነው የተሰራው ሲባል አይ ሷብታም ናት ምናምን ብሎ ልርዳ ነው ያልኩት ምናምን ላለው ነው ማስነጥ ልረዳ ነው በቅርቡ ይሄ ነው ማለት ተቋም 40 ምናምን ሺህ ብር ደስራ ማስኬጃ ዘም ዚም ጣልጣለም ስደምሮ እንደዛ መጣና ለረዳኖ እኮ ያልኩት እዚህ ጋር ሌላ ድርጅት ላቋቁም አይደለም ያ ደክማል ከዛስ በኋላ ሁሉም ሰው ፐርሰናሊ ሲያይ ካፕታም ይመስላል እኔ አስተውሳለሁ ጀስት ምሰራቸው ልጆች አሉኝ እንዳልኩ የትምርት መከፈል አቃተኝ ብለው ስሊፕ የሚልኩልኝ ልጆች አሉ ሶሻል ሚዲያ ላይ ብለር ዳርጌ ነው ፖስትላቸው ይሄን ነገር ሶሻል ሚዲያ ምንድነው ማድረግ ያለብኝ ስክል ድረስ ደርሳለሁ ከዛስ ሁሉም ሰው እኔ ጋር መፍቴን እንደሚያገኝ አስቦ ነው የሚመጣው
እናቴ ታማብኝ አሁን ሆስፒታል ይከፖል ትርሽልኛለሽ እና ከዛስ አይኛ እንዲ ነው መንሰራው ምናን ብለስ ነግራቸው እናንተማ የሶሻል ሚዲያ ላይ ነን ያላችሁት ሚታይ ነገር ላይ ነን ያላችሁት ኦማይ ጋድ ጌታ ሆይ እንዴት ነው ይሄን ነገር መቀጠል ያደክማል ግን በቃ እዚህ ጋር እየሳቀ ያለ ልጅ አለ ምናልባት የልጆቼን ቪዲዮ አይተህ ከሆነ በእናንተ መሳቅ ውስጥ እኔ ስቃለሁ ስላቸው ይስቃሉ እንደዛ ያልኳቸው ይስቃሉ ወዳቸዋለሁ እኔን መተካት የሚፈልጋለ ስላቸው ደስተኛ ናቸው እኔን ተክቶ ለበቁ ያ ከኔ ጋር ፎቶ ለመነሳት የሚጣሉትን ጸብ እህቴ ሁለት ሁለት እዩ ናችሁ ቆይ ቀን ተቀነሱ እናንተ የተባለ ብዙ መንገዱ ያደክማል ከምትስቃቸው ታይሞች በጣም ውስን ናቸው እና የሆነ ጊዜ ብያለሁ እዚህ ስራ ላይ እኔ ሳኩት እዚህ ጋር ብቻ ነው እንደዚህ ቀናቶች ላይ ብቻ ነው ብዬ ቆጠርኳቸው ጊዜያቶች ነበሩ ግን እየሰጠ ነው የምትኖረው በቃ ነገሩ መስጠት ነው የሚፈልገው በጣም ግሬት ሴትነት ላንቺ ምንድን ነው ሴትነት ከሁለቱ ጾታዎች መሃል አንዱ የመጀመሪያ ሴት ወንድ ተብሎ ብራንች ተደርጎ የምንመረጥበት ከዛ ውጪ ልክ የሆነች እንግሊዘኛው ሴት ሲል ሴት የሆነ ኦርደር ያዘ አለበለዚያ ደግሞ ደርዘን የሆነ ሴት ነው የገዛሁት ይሄን እቃ ሴት ነው 6ቱንም ፒስ ወይ 12ቱንም ፒስ ይሏል አትጎልም የጎደለ ነገር አይኖራትም ሴት ብያስባል ፈልጋ ካላጠፋችሁ ወይም ደግሞ ፈልጋ ባላወቀ ካሉነች አውቆ የተኛ ካሉነች አላት ሴት ናት በቃ በቅርቡ ሆስፒታል ውስጥ አንድ ነገር ሀፕን አደረገ አንድ ነርሳችን ትታመማለች እና አሟት ወገቧን ወክቷት ነው እና ሙሉ ሁላችንም ስታፍ ተሰብስበን እናያታለን ግን አንዳችንም እዛ ጋር እንዳሉት ነርሶችም እንዳሉት ህክምና ባለሙያዎች ፕሬሸር መለኪያ ፊት ለፊቱ ያለ ሰው የለም የመጀመሪያ እርዳታ ነገር የለም እና ሴት ኮነ ይሄ ሴት የሆነች ሴት ቦርሳ ውስጥ ልብሴ ቢቀደድ ብላ ክር በመርፌት ይዛለች ይቺ እናቴ ናት እናቴ ቦርሳ ውስጥ ምንም አታጣም እናንተ ሴቶች እኮ ናችሁ ትለናለች ሁላና ሴት የሆነች ደርዘን የሆነች ምናልባት የፍሪጅ እቃዎች አይተታቃለ 6 7 ኦርደራቸው ከፍ ዝቅ ግን ሁሉም አንድ ነገር ውስጥ ይገባሉ እኛ ውስጥ አለ ራሱን ይቻላል እና ልክነት ነው ብያስባለሁ እናትነት ነው ብያስባለሁ ሴትነት እህትነት ነው ብያስባለሁ ከዛን ደግሞ አያትነት ነው አክስትነት ነው ሚስትነት ነው ብዙ ዲፋይን መደረግ የሚችልበት ነገር አለ ለኔ ግን ሴትነት ልክነት ነው ልክ ልጅ ሆይ ጎሉ ምንድን ነው ልታዩ የምትፈልጊበት ቦታ ከባድ ጥያቄ ለኔ ከባድ ጥያቄ ነው መልሱ ሳይሆን ከባዱ እንዲሩቅ ያየሁት ያለ ነገር ነው ለኔ ብዙ ሰርተናል ብዬ አላስብም እንደመጣነው መንገድ ሰዎች ሲያዩ ዋው ምናምን ብለው ሲሉ እንደዛ እንዲሰማኝ እንዳታደርጉኝላችኋለሁ በጣም ብዙ መንገድ አለ ፊት ለፊታችን ብዙ ስለናል ብዙ አስቀምጠናል ብዙ ልንሰራ ምናስባቸው ነገሮች አሉ ተጽፈው የተቀመጡ እና ልጅ ሆይ ፍሬም ይዞ ባዮ ደስ ይለኛል ማን ያስቀምጥኩት ፍሬም ይዞ ስላለ ከዛው እጪ ልጅ ሆይ እኔንም አይፈልግ ሆኖ ማየት ፈልጋለሁ በእኔ ውስጥ ብዙ አይነት ኬቢ ወልጄ ከኔ በላይ ቦታው ላይ በጣም ኢንቮልቭ የሚያደርጉ ያ ለኔ ስኬት ነው ባይዘው ልጅ ሆይ ኢንዱን አይደለም ማየት የምፈልገው ነው ፍሬሙን በቃ አትሊስት የሆነ ብኖር ባልኖር ብዬ የማላስብበት እኔ ሲኖር የሚኖር እኔ ሳልኖር የማይኖር እንዳይሆን የኔን ያህል የሚሰማው የሆነ ጊዜ እኔ ሳለቅስ አብራ የምታለቅስ ልጅ ነበረች እና እዛው እቺ ልጅ እኔ ልተካሩ እል ነበረ እና በቃ እኔን የሚመሳስሉ ሰዎችን ማየት ፈልጋለሁ ስፔሻሊ ልጅ ሆይ ውስጥ እዚህ አለም ላይ ወይም ደግሞ ኢትዮጵያ ውስጥ አባይም በጭልፋ ነው የትኛውም ነገር ብዙ አብሮ የመስራቱም ነገር የለም
አትሊስት ግን አንተን የሚመስሉ ሰዎች ዙሪያክ ላይ ካበዛክ ነገሩ የመቀጠል ተስፋ አለው። በህይወቴ ማቆም ነው ማለት ካልተገደድኩ አላቆምም ካልከበደኝ አላቆምም። ማቆም በጣም ዊርድ የሆነ ፓርት ነው ላይፋችን ላይና ልጅ ሆይ መቀጠል እንዳለበት ይስማኛል። ሶ እንደ ግብ ያስቀምጥናቸው ለንደርስ ምናስባቸው አውሬደን ቁጭ አርገን ሰርተን ጨርሰን እዚህ ጋር ነው መድረስ ያለበት ያልንበት ፍሬሞች ስላሉ እነዛ ነገሮች ቅርጽ ይዘው ባያቸው ደስተኛ ሆናለሁ። ያ ነው ለኔ በጣም አሪፍ። ሶ በመጨረሻ ኤኒ ዊዝደም ወርድ ኤኒ ሼር ልታረጊኝ የምትፈልጊው ሐሳብ? የነገርሽን ሁሉ ያው ጥሩ ዊዝደም ወርዶች ነበር ስለሚባል ብዙ ጊዜ ስለ ጊዜ አስባለሁ። ጊዜ በእድሜያችን ውስጥ ትልቅ አቅም ያለው ጉዳይ ነው ብዬ አስባለሁና እዚህ ምድር ላይ መልሰን ልናመጣ ማንችለው ሀብታችን ጊዜ ነው። ዛሬ ኬቪ ትምህርት ብታቆም ነገ መማር ትችላለች። ዛሬ ከሰረችው ነገ ሰዓት ከሰር መስራበትን አይነት ፕላን አውጥታ ሌላ ቢዝነስ አፕላይ ልታደርግ ፕላን ልታደርግ ትችላለች። ትላንትና ያባከነቻቸውን ግን ዛሬ መመለሳት ይችላል። አለፉ። የዛሬ 20 ምናምን አመት ያለፈው ነገር ማምጣት ብንችልን እንላለን እንጂ አናመጣቸው። ውድ ነው በቃ ጊዜ ውድ ነው። አትቀልድበትም ከቀልድክበትም ፍሪ አለው። በጊዜ ውስጥ ምን ዘራው ዘር ደሞ ትልቅ በህይወታችን ትኩረት ልንሰጠው የሚገባ ነገር ነው። እናቴን አንድ ነገር አስተማረችኝ በህይወቴ። ምስር ስታበጥር ወድቆአልና ከሆነ ጊዜ በኋላ አፈራ እናምን የምር ትክክል በቀለ እናምን እና የሆነ ቅጠል ውስጥ ቅጠል የሚመሳሰሉ ነገሮች ውስጥ ትንንሽ ምስር እናምን ይዙ እናምን በቃ አደገ። አግቢ ያጸዳች ነቅላው አመጣችሁና ነኬብሮ ነያክሰን ጠራችን ሁላችንም ሶፋ ላይ ቁጭ ብሎ አለችን። ይዛው መጣ እቺ ስንት ስንዴ ናት አለችን። መቁጠር አንችልማ ምናምን ብለን አልናት። አንድ ዘር ናት ወድቃ ይሄን ሁሉ ይዛ የመጣችው አለችን። ለምትዘሩት ነገር ተጠንቀቋለች። እና አንድ አስተማሪ እንዲህ ሲል ሰማው ዘር በጸሎት አይቀየርም። ጤፍ ዘርታችሁ ጸልያችሁ ብርቱካን አታረጉትም። ማጨድ የምትፈልጉትን ዘሩ ሲል ነበርና ከጊዜ ቀጥሎ ላይፋችን ውስጥ ለምንዘራው ዘር በጣም መጠንቀቅ አለብን። ዘርን በነሳት ቀይሩ። አንድ ገበሬ ጤፍ ዘርቶ ይቅር በለኝ ኃጢያት ነው ጤፍ መዝራቴ አሁን ምፈልገው በቆሎ ነው ነገ ሲል በቆሎ ይሁን ቢል ፈጣሪ ምድርማ ተተባበሩ። ከዛ በላይ ደግሞ የበቀሉ ነገር ሲበቅል አረምም ማላብሮት አብሮት ይታጨዳል። ከዛ ውስጥ የሚበላ ካሎን ይዘራው ደሆል አረም ነው የሚሆነው ምንም አታገኝበት። ሶ ለምን ዘራው ነገር በጣም መጠንቀቅ አለብን። ከዛ በተጨማሪ ያው ዛሬ ለት ያደል እድሜ እየተጨመረልን አይደል እየጨረሰን ዛሬ ሶሻል ሚዲያ ላይ እንደዛ ቢብጽፍ ይደነግጣሉ ብዬ ፈሩና ወይ እቺ ልጅ ተስፋ ቆረጠች ምናምን ብለው እንዳይጽፉልኝ ከመፍራት አንጻር እንጂ ኬቢ ያደገች አይደለም እየጨረሰች ነው። ፈጣሪ ፈቀደላት እድሜ ያለ እዚህ ምድር ላይ እንድትኖር ከዛ ይሄንም ያህል ግማሽ መንገድ መታለች። ዛስ ሆል እኔ እንደውም በሰውይ ሴሌብሬት ማድረግ አለባቸው በልደታቸው ቀን ብዬ አላስብ። ላስት ኢየር 25 ኬክ ነው ቆረስኩት በዚህ አጋጣሚ ብዛት ነው አምስት ኬክ በየድኩበት ይጠብቀኝ ነበር። ግንነቱን ስነግር እየጨረስኩ እኮ ነው ማለት ወደ ሞት አንድ አመት እየተጠጋው የተፈቀደልኝን አንድ አመት ጨርሼ ደግሞ ሌላ ያልጀመርኩትን ሌላ ያልነካውትን ልነካ ነው። ሶ ሰዎች እያደጉ አይደለም 25 26 27 እድሜ እየጨመሩ አይደለም የተፈቀደላቸውን እየጨረሱ ነው። ሶ ሰዎች ለልደታቸው ሴሌብሬት እንደሚያደርጉት ልክ ምን እየሰራን ነው? እድሜያችንን እየጨረስን ነው? ከዛን ደግሞ ሲያልቅ እድሜያችን በመንደን ነው የሚቋጨው? እንዳለቀበት ሰው በቃ እንደተደወለበት ሰው ለመኖር እንጣር። አመሰግናለሁ። ቴንክ ዩ በጣም ኬ ስለመጣሽ። አንዳንዴ ቁጭ ብዬ እዚህ ስሰማ ምናምን የጠራዋቸውን ሰዎች
ቁጭ ብዬ እንኳን ጠሯችሁ እላለሁ። እና ይህ ፖድካስት ብዙ በቃ እንዲህ አይነት ሰዎች ማቅረብ ነው ፈልገው ሀሳብን ስንጀምርም እንደዚህ ነው ዋናው ሀሳባችን። እና በጣም ደስ ብሎኛል ስለመጣሽ ለማለት ነው። በጣም ደስ ብሎኛል። ቴንክ ዩ በጣም። ይሄ 60ኛ ኢፕሶድ ነው የቾይስ ፖድካስት ሲዝን ብሬክ ኢፕሶድ ነው የሚሆነው። ሶ አንድ ሁለት ሳምንት አርፈን ደግሞ እንመለሳለን። ዛሬ ከኬቪ ጋር በጣም ምርጥ ኢፕሶድ እንደሆነ አስባለሁኝ አምናለሁኝ። ሶ መልካም ሳምንት መልካም ጊዜ። የቾይስ ፖድካስት ነው። እኔ ዳዊት ነኝ። ቻው። ቴንክ ዩ በጣም ኬቪ። አመሰግናለሁ። አብራችሁን ስለነበራችሁ እናመሰግናለን። ሰብስክራይብ፣ ላይክ እና ሼር ማድረጉን አይዘንጉ። በቀጣይ ኤፒሶድ ይጠብቁን።